እንዶም ምናልባት እዚህ ጋር ቶይፍሬም እዚች ሐሳብ ላይ ላቆዩትና አርሶንም ምናልባት እቺ ዓለም አቀፍ ክትትልና ቁጥጥር ቡድን ይቋቋም የሚሉት ነገር ቀደም ሲል ከዛ በፊት የገለጹት ቃል ምደው ጦርነት ግጭት ይቁም ዓለም አቀፍ የክትትልና ቁጥጥር ቡድን ይቋቋም ነው ተፈጠረ ላሉት ጦርነትና ግጭት ነው የዓለም አቀፍ ቡድን ወይስ ለኮሚሽኑ ነው ለኮሚሽኑ ከሆነ አይሆንም ብለን ለማሳብ ያስቸግራል የሚገቡበት ሌቭ ደረጃ ይኖርዋል ለጦርነትና ግጭቱ ነው ወይስ ለዛኛው እኔ በኔ አረዳድ እነሱ እንዴት እንደተረዱ ታላቅም ግን በኔ አረዳድ አለባቀፍ ቁጥጥርና ቁጥጥር ይሄ ሞኒተሪንግ ቲም መኖር አለበት የሚሉት ለጦርነቱና ግጭቱ ከቆመ በኋላ ይመስለኛል ምክንያቱም ይሄን በሚሉበት ጊዜ በሰሜን ኢትዮጵያ ውስጥ ጦርነት የተካሄደ ነበር ይሄ ናሽናል ኮም አግራዊ ምንድነው አግራዊ ወከክሩ ላይማ ምንም አይነት የውጭ ቁጥጥር አፈልግም አግራዊ ኮም አግራዊ ወከክር የባለቤቱ የኢትዮጵያ ህዝብ ነው የውስጥ ስራ ነው የሀገር ውስጥ ስራ ነው ምንም የሚቆጣጠሩት እነሱ መጥተው በኮሚሽኑ ላይ ምንም የሚቆጣጠሩት ነገር የለም ምናልባት ለወደፊት ኮሚሽኑ ስራውን ጨርሶ ጉባኤው ስራውን ጨርሶ የጉባኤው ውሳኔዎች ተግባራዊ በሚሆኑበት ጊዜ ውስጥ በደፍኒትሊ የተግባራዊነታቸውን ለመፈጸማቸው የሚያውቁ ዓለም አቀፍ እንትኖች ቢኖሩ ደስ ይለኛል which is ይሄ ትግበራብ ይባለው ነገር ከዛ ውጪ ግን በዚህ በሂደቱ ውስጥ በኮሚሽኑ ስራ ውስጥ ምንም አይነት የውጭ ጣልቃ ገብነት እንደም አምርሬ ነው መቃወመው ያሉት እኔ እንደመስለኝ የህዋት ጦርነት በሚካሄድበት ጊዜ ሰሜን ኢትዮጵያ ጦርነት በሚካሄድበት ጊዜ ጦርነቱ ይቆምና የውጭ ይሉ ነበር ያኔ እነሱ ይሄን ይሉ ነበር የውጭ ኃይሎች እንት ሊግቡ ነው እኔ ያኔም አልተስማማሁም የኢትዮጵያ ውስጥ ጦርነትን ማቆም ይቻላል አችለናልም ሲቆም ደግሞ የግድ ሁሉ ጊዜ ጦርነት መቆም ቁጥር የውጭ ሀገር ኃይል እየመጣ ይሰፍራል 1998 ላይ የተባበሩት መንግስታት ድርጅት እንት ሰፍሮ ነበር አይደል ጦርነቱ ቆማና ያ አስፈላጊ ነበር በዛ ጊዜ አሁን ግን አስፈላጊ አልነበረም ያኔ ኢንተርናሽናል ጦርነት ነው አሁን የሀገር ውስጥ ግጭት ነው እኮ እንትለ ከውጭ አገር ኃይል ጋር ተጋጨለው አይደለም እሱ ማየት አለበት ሁለተኛ ጦርነት ግጭት ይቆም የሚለው አጥያቄው ጥሩ ነው ለኔ ብዙ መጥፎ ጥያቄ አይደለም ግን ማምና ይሄ እኮ ተመልሷል ከህዋት ጋር በስምምነት ባለም አቀፍ ስምምነት ከህዋት ጋር የተደረበው ጦርነት ሌላ ቢቀር በፍጹም አግራዊ መከክርን በማይከለክል መልኩ ቆሟል እንደውም አሁን ኮሚሽኑ ወደዛ ሄዶ ስራዎች መስራት የሚፈልገው አሁን ደግሞ ይሄ እኛ በተለምዶ ሸኔ የምንለው ይሄ የኦነግ ወታደር ነው ባለው ያው እሱ ኃይል አሁን እኛ እዚህ ያወራን ታንዛኒያ ዛንዚባር ላይ ከኢትዮጵያ መንግስት ተወካዮች ጋር የተዋየ ነው ሶ ቤዚካሊ ኢትዮጵያ ውስጥ በከፍተኛ ደረጃ ኢትዮጵያን ላለፉት 5 አመታት በከፍተኛ ደረጃ እየተነባበቡም እየተጋገዙም አንዱ ወዲህ እየመጣ አንዱ ወዲያ እየሄደ በማንኛውም በዘረፋው በሉ በጦርነቱ በግድያ በውክልናው ጦርነቱ በሙሉ ሲያምሱን የነበሩ ሁለት ትልልቅ ኃይሎች ቢኖሩ ሸኔና ህዋት ናቸው ከነዚህ ጋር እንግዲህ ምን ያክል ኢምፕሊመንት ደሆነ ሌላ ጥያቄ ነው ግን ይሄ ሁለተኛው ሶስተኛው ጥያቄያቸው ተመልሷል ባይኔ ያው ተመልሷል ስለዚህ ጥያቄ አንድ ባዶ ነው ለኔ ጥያቄ ሁለት ለኔ አሁንም ባዶ ነው አግባብ የሌለው ጥያቄ ነው ጥያቄ 3 ደግሞ ጦርነት አግጭ ተባለው ተመልሷል እና ኮሚሽኑ እንደገና መመለስ አለ በአዲስ መልክ መቋቋም አለበት የሚለውንም እሱንም አይተናል ይሄም እንትን ማለት አለበት አራቱ ጥያቄዎች መነሳት የለባቸውም ቅድም የኮሚሽኑ አንስተ ነበር ጥያቄዎች ከእነዚህ ኮከሱ የሚያቀርበው ጥያቄ አክቹዋሊ ለኮሚሽኑ ነው ወይስ ለመንግስት ነው እሱንም ለማርገ በኋላ መወያየት አለብን ለማን ነው ማቅረብ ያለበት ጥያቄው አይ ሚን ኮሚሽኑ መፍረስ አለበት ብለን እኮ ኮሚሽኑ ጋር አንሄድም ሶ ይሄ ጥያቄ በደንብ መታየት አለበት እነዚህ ጥያቄዎች አሁን ብናያሹ ጥያቄዎች ውስጥ ከአንድ በስተቀር ሌላው በሙሉ እኮ መቅረብ ያለበት ለመንግስት ነውና እሱን ማየት አለብንና እንደዛ ነው መመረከተው እንግዲህ ቀደም ዶክተር ኮሚሽኑ ተገቢውን ስራ እየሰራ አይመስለኝም ኮከስ ሆኖ የተካተቱትን ፓርቲዎች በማሳመኑ ረገድ ብለዋል በርግጥ ኮሚሽኑ ያድርቋል አላደረገም ያ እሱ የሚሰራው ይሆንና በርግጥ ግን እነዚህ ፓርቲዎች ይቀበሉታል ወይ የሚለው በመደበኛ ባልሆነ ግንኙነት ላይ ስናናገራቸው እውቅና ካልሰጠነው አካል ጋር ለመነጋገር እንቸገራለን የሚል ነገር ሐሳብ እንዳለ መደበኛ ባልሆነ ንግግር ላይ ስላሉ ይሄ በርግጥ ይሳካለታል ሰው ቢሞክር ኮሚሽኑ እንግዲህ አላቀም ወደ ቀጣይ ጥያቄ ሰዶት ዶክተር ዘጋሪያስ በነገራችን ላይ ክብራትና ክብራን ይህንን የኮከሱን ጉዳይ አንስተን እኛ ለመወያየት እንደተገደድ ነው ምናልባት ዘጌት ብላችሁ ያልተመለከታችሁን ያላችሁ ካላችሁ ፈቃደኛ ባለመሆን 4-5 ወር ግድም እዚህ ስቱዲዮ ድረስ ጠብቀናቸው ጊዜ ሰዓት ሰጥተውን ሁሉ ስላልመጡ ሐሳቡ ደግሞ ዝም ተብሎ የሚተው ነው ብለን ስላላመንን ከአዋቂዎች ጋር ሆነን መነጋገርና መወያየቱ ተገቢ ነው ብለን ስላመንን ነው ከኛ ጋር ስላላችሁና መሰግናችኋለን ዶክተር ዘካሪያስ የውጭ ዜግነት ያላቸው ኢትዮጵያውያን በኮሚሽነርነት ደረጃ መምጣት አለባቸው ብሎ ያምናል ኮከሱ
በጣም ጥሩ ጥያቄ ነው ቀደም ላነሳሽ አንድ ነገር ለመጨመር ያከል ጋብዘናቸው ቀጠሮ ይዘውን ቀርተዋል ካንድም ሁለት ሶስቴ እንግዲህ እኔ የሚመስለኝ መገመት የምችለው አንደኛ ሐሳባቸውን ያዳብሩት አልመሰለኝም ለህዝብ ለማቅረብ ሐሳብ ሲዳብር ያ የዳብረ ሐሳብ ለማቅረብ ሰው አይፈራም እና አይ ቲንክ ጥያቄዎች ያሏቸው እንጂ አዳብረው በመግለጫም ይሰጣሉ ግን አዳብረው ያስቀመጡት ነገር ያለ አልመሰለኝም ሁለተኛ ደግሞ ወይ አላመኑንም እንደማለት ነው ከሁለት አንዱ ነው ችግሩ ያው ስለዚህ እሱ እነሱ የሚመልሱት ነው ቀደም እዛ አቶ ኤፍሬም እንዳነሳው ጦርነትና ግጭት የሚቆመው ለናሽናል ዲያሎግ ተብሎ ነው መጀመሪያ ራሱ ይሄ እኮ ቲዮሬቲካሊ መጠየቅ ያለበት ነገር ነው ጦርነትና ግጭት የሚቆመው ናሽናል ዲያሎጉ ባይኖር ጦርነትና ግጭት ዓለም አቀፍ ክትትል እንትኑ ያስፈልጋል የሚለው ኢምፖርታንት ጥያቄ አይደለም ኢምፖርታንት ለምንድን ነው ከናሽናል ዲያሎጉ ጋር ተገናኘው ሰላም የሚያስፈልገው ነው የጦርነት መቆም ያለበት እኮ ለመኖር ነው አይደለ ስለዚህ ናሽናል ዲያሎጉ ጋር ለምን እንደተገናኘ አልገባኝም ጦርነትና ግጭት ስላለ አንወያይም ጦርነትና ግጭት ስላለ ፓርቲያን ሆነም እንደማለት እኮ ነው ወይም አንኖርም እንደማለት ነው ስለዚህ ጦርነትና ግጭት የሚቆመው ለናሽናል ዲያሎጉ ተብሎ አይደለም በያስባለሁ ሌላ የውጭ ሀገር ዜግነት ያላቸው ኢትዮጵያውያን ኮሚሽን ውስጥ ይግቡ የሚለው ጥያቄ እንደው የውጭ ሀገር ዜግነት ያላቸው ኮሚሽን ውስጥ ለመግባት ፍላጎት ያሳደሩ ሊቃን በጣም ያው ኢትዮጵያ የብዙ ሊቃን ሀገር ስለሆነች እነሱ እኛ ምን ንግባ ብለው ቢያነሱ ያስኬዳል ግን ፓርቲዎች የውጭ ሀገር ዜግነት ያላቸው ኢትዮጵያውያን ይግቡ ብሎ ሲጠይቅ ምን ማለት ነው ለምን አስፈልገ የውጭ ሀገር ዜጎች አንደኛ የዚህ ናሽናል ዲያሎጉ ኮሚሽኑ የተቋቋመው በኢትዮጵያ ህገ መንግስትም በኢትዮጵያ ፓርላማም ስለሆነ የውጭ ሀገር ዜጋ የሆኑ ሰዎች ሚኒስትር እንደማይሆኑ ጠይቆ ሲሪየስ ፖዚሽን ነው እና የውጭ ሀገር ዜጋ የሆኑ ሰዎችን በእንደዚህ አይነት ሁኔታ ውስጥ ማሳተፍ አይ ቲንክ ለምርጫም አይወዳደሩ ማለት ውጭ ዜጎች እንደዛ አይደለም እንደዛ አይነት ነገር ስለሆነ እንዴት ነው በመንግስት ደረጃ የተቋቋመ ይሄ ኮሚሽን እኮ ትልቅ ኮሚሽን ነው ስለዚህ እዛ ጋር እንዴት ነው ሊገቡ የሚችሉት ዜግነታቸውንስ እነዚህ ሀገር ወዳድ ከሆኑ ለመቀየር ለምን አልሞከሩ መምኩሉ ሊያስብል ይችላል እና ጠያቂውስ ፓርቲዎቹ ኮከሱ መሆን አለበት እንደሄንን ምንድን ነው እዛውስ ምን ተፈለገ የሚለው ስላል እኔ ይሄኛውን ጥያቄ እንኳን እንደ ጥያቄ አላየውም ለምን ብዙ መናገርም አልችልበትም ምክንያቱም በነገራችሁ ላይ ኮሚሽኑ ተሳታፊ ውስጥ እንኳን ለማካተት የውጭ ሀገር ዜግነት ያላቸውን ኢትዮጵያውያን ገና ጥናት እያደረገ ነው በምን መስፈርት በምን መርህ በእንዴት ያለ አግባብ ይካተቱ የሚለውንና እንኳን በኮሚሽንነት ደረጃ ያ እኔም በነገራችን ላይ እቺ የውጭ ሀገር ዜግነት ያላቸው የሚለውን ነገር እኔን አስበው ከሆነ ያስገቡት በጣም አመሰግናለሁ በገባ የችሎታ ያበረክታለሁ ብዬ አምናለሁ ግን ይሄ ኮሚሽን የሚሰራው ስራ ቀላል ስራ አይደለም ኮሚሽኑ የኢትዮጵያን የሚቀጥሉ ያለፉት ፕሮብሊ 50-60 ዓመታት ችግሮች ፈቶ የሚቀጥለውን 50-60 ዓመት ኢትዮጵያ ምን ትመስላለች የሚለውን ክሪቲካል ቁልፍ የሆነ ጥያቄ የሚመልስ ጉባኤ የሚያደራጅ ኮሚሽን ነው ይሄ ቀላል አይደለም ይሄንን ትልቅ ስራ በስፓን ስናየው የሶስት የአራት የአምስት ትውልድ ስራን የውጭ ሀገር ዜግነት ላላቸው ሰዎች እንስጥ ማለት እኔ ምን አይነት ምን እንዴት እንደምናስብ ይገርመኛል ለምንድን ነው እንዲህ የምናስበው ለምንድን ነው 120 ሚሊዮን ህዝብ ባለበት ሀገር ውስጥ በፈቃዳቸው ሄደው የውጭ ሀገር ዜግነት ለወሰዱ ሰዎች የምንሰጠው ምን እንደሆኑስ በምን እናቃለን ስንት ስራ አይተናል ሰዎች በተለያዩ ሀገሮች ውስጥ ሄደው ዜግነት ወስደው ወይ ለወሰዱት ሀገር የራሳቸውን ሀገር ሲሰልሉ ወይ ደግሞ ለዋናው ለትውልድ ሀገራቸው ሲሰልሉ ሁለቱንም አይተናል ተበተጨባጭ ይሄ በግልጽ ድብቅ ነገር አይደለም ሁለቱንም ባየንበት ተጨባጭ ሁኔታ ሀገራችን ውስጥ የውጭ ሀገር ዜግነት ያላቸውን ሰዎች የሀገራችንን የወደፊት ሼፕ እንዲያደርጉ እምንጋብዝበት ምክንያት ምንድን ነው ይሄን ደግሞ ቅድም የዘረዘርናቸውን 10-12 የሚሆኑ ስራዎች የሚሰሩ የፖለቲካ ፓርቲዎች ናቸው ይሄንን የሚሉን እኔ በጣም ነው ያሳዘነኝ ይሄ በእውነት በፍጹም ትክክል ካልሆነ እንደውም ሪሊ ፕላስ ደግሞ በህግ እኮ መቀየር አለ ይሄ እኮ በህግ ኢትዮጵያ ውስጥ የውጭ ሀገር ዜግነት ያላቸው ሰዎች የሚሰሩ ስራ በህግ ተቀምጠን አይደለም እንዴ ህግ አለው
سو سو متايت على بيت هجك بهج تسأف نجارنا عاجم دمو بجلس يويت إثيوبيا زيجنة يالله ويلال يعني بتعمل ما رجفوا هنا نكوني بزيجنة أمريكا يعني نو نو نيجي نيم من ما له بكون نجارنا لما نادلا بتلاقي لإثيوبيا روما دلاو هي نجار يعني إنديني هونو غير الأمريكا ميادة لا سعودي ورشيلال أمريكا روشة مو إثيوبيا أستجاتشوا لياسك بوي ما درجوت نجارين لهم كذي في تواجدنا باعرابي مكركوا إله بتلاقي إثيوبيا مسل بأفريقيا بتلاقي بأفريقيا كان لوست إكستريملي تللي كلف مينا متجاوت استراتيجي يورشين أجر بكونوا تصير لبارك هون يبريك أجر روشة من روسيا من تشاينا يمكرالو من أوروبا يمكرال أمريكا روشة يمكرالو كلهم إثيوبيا بتجاتشوا وست نتلور كفتني أج أنا يدرجونه بزيج زي وست كدادا مكفت كنيا كتبي أنا يتبقى، سو بورك يا ولد إياك إنه. من الوقت النزيه وجاكر زي قوتش بيجا بودكمو، بامزانيو يا كوميشنر هيدات لما دقف في تسمع موتنا بزانيو تشوم بارتيوش دمو، لا ترد تاري برا مكفتم يهوني شلال، بانزارو. دكتور أني بتأم بتياك أو تشولين قدي، قل لا يا سيد كونا بين بتأم يكرتات أيك قال، لوجن الدبا على مويانو تياك يا ونا ميتا ملكة تكوتنا، كان كان السات شو كوكاسو تياك مش بتأم ماسكراميو، لقول في تسات هافيوش شيرن النتبق عنا. ዋስትናን ይጠይቃል ኮከሱ ኢትዮጵያ ኮ መነጋገር ያስፈልጋት አንዱ ምክንያት እናት ላንዱ እናት ላንዱ እንጀራ እናት ሆናለች አንዱን ዋና ሌላውን ተከታይ አንዱን በጣም አስፈልጊ ሌላውን ተራ አድርጋይታለች ነው ይሄን ንግግር ለማድረግ በሚቀመጡ የጉባኤ ተሳታፊዎች መሃል ማን ነው ቁልፍ ተሳታፊ ማን ነው ተራ ተሳታፊ በጣም ጥሩ ጥያቄ ነው ይሄንንም ለመወያየት بكي هنا تنوبيا لسه لمن عندنا إنجري هي جوبا يصير درج النسو بالوت مزارت كلهم هونو يوتش أجر زيجا وتش من دارتو جبتو بارتو كله جبتو ويجوا لا يسيجوا يثنيانو بعد كلفو يثنيانو كلف على باي هنا تساتافي يميلون عندنا ميساتا فوزورو زورو ميساتا فوتي تو بيان ناتشو يهمانو تقوامات سيفيك مهابرات ياغر شماغليوچ يپوليتيكا پارتيوچ انزي هولو ناتشو ارن ميساتا فوت انزي هولو سيساتا فو مينورو تو بيان استنو اون ريلي ريلي يدنن نتبقا يدر يتدرگلاچو نو اند هاگر نو ادل يدنن نتبقا ميدرگو لمثالي اندي گيديو اندي گوندر اندي دميدولو تساتافيوچ متو كيتو تترتو اسكاون بمن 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 واستنا واستنا يالوت بيبال باهاجر واستنا جفرمنت عندنا بلا بمن ناسبو واستنا واستنا يالوت اند مانينيوم ايتيوبياوي اي بوليتيكا بارتيوچم انزي كوكوس وست ميالو سوتش يمينوروت باهاجر واستنا نو يتليي طبقا يتليي قلف يونه نغر تدرغولاچو ايدلم ان فاكت يمنغست بالا سلطانات يا نغر علاچو سلازي بميساتفو بات جيزي immediately يدنن تبقى ايسات اچو ميبالو من اين التساتا في الممتا تاسبنو الميساتفو تسكليلا اگر من نامتا اچو على دلم ي من دنو اوباما نو دي من نامتاو ازيو منور سوشنا اچوكو دقمو مياواتو تنگر من دنو حساب نو حساب مياواتا سو لو يجيت كاربو إثيوبيا هي شالات هذه إثيوبيا أندزينة مش شالات يلهم بزي من قدرن هيد آير يلهم من دب فدراليشن بكون فدراليشن ويباندنا تنيدي ميلون لما هو عايت يدرننا توسطنا مسفل قوي مثلني من قصد يدرننا توسطنا as a government ستار إن ستار له ميلكون لذي مرسوم من قصد بقى ستار له يدرننا توسطنا بيل ملتا ملسا ما أردكونه هون ستا اللوبيل بمن بمن ميجر بمن جنو ميجر ميرغوت اوكي البوليس نو ادن ويم اجابي نو ادن ناندو ميمدبو اجابي منغس كمدبو هاو دو زي تراست ذا جوفرمنت اجابي سيمدبلاچو اجابي مكو منغس نو ميمدبو سلازي منغس ندمو لا امنوتم كمجمر اكزاكتلي سلازي اني ودني يمطاشون طياقي مثلاً كوميشنر وشجعات هي شجرة لبيع ما سبوا النزين سوتشري لكاربو داين نجاكرو نسودامو وكان نال ستواتشو مثلاً ككوميشنر قارو في شارع نجاكرو نسودامي لط كوكسو
ኮሚሽኑ ደግሞ በአንድ ሆቴል ውስጥ ትልቅ ሆቴል ውስጥ በኮሚሽነሩ በፕሮፌሰር መስፍንና በኮከሱ መሪ አቶ ሙሳ መሐከል ንግግር እንደተደረገ ያምናል። አዎ ግን ይሄ የናሽናል ዳያሎግ ኮሚሽን እንግዲህ ብዙ ጊዜ አብራቸው በዚህ በኢንተርቪው አንቺም አቶ ፍሬምም እንደዛ እናቃለንና የማየው ነገር ምንድነው ትንሽ አይናፋር ይሆንብኛል። አይናፋር ማለት ከጫጉላ ሽርሽር ያልወጣ እንትኑን ያልገለጠ የሚሆንበት ፓርት አለ። የበጣም የሚቃወሟቸውንና የማይቀበሏቸውን አፕሮች ማድረግ ፐርሰናሊ እንኳን አፕሮች ማድረግ ያስፈልጋል። አንድ ድርጅት እኮ አንድ ሰው ረጅም ጥላ ነው ይባላል። ስነ ልቦናቸውንም ራሱ ለማርገብ የሚቻልበት ነገር አለ። ኢቭን ዞ ኮከሱ ፎርማሊ ከዚህ ጋር አልገናኝም ከኮሚሽኑ ጋር ብሎ ቢልም ዶክተር ዮናስ ደግሞ ምን ነበር ያሉት? ብቻው እንመለከተው ሁለት ነገሮች ይቀርላል ብዬ አስባለሁ። ሁለቱን ተመልክተን የኮሚሽኑን እሱ እንመለከታለን። ስለዚህ ጨምሩልኝ ተሳታፊዎች። እኔ የኮሚሽኑን ማቋቋሚያ አዋጅ በደንብ ካነበብነው ጉባኤውን የሚሸከሙ መዋቅሮችን ኤቭሪ አሁን ምን እነዚህ የሚባሉ ነገሮችን ሁሉ እንደሚያካትታል ኮሚሽኑ ይመሰርታል ይላል። ያዳራሽ ቦታ ይመርጣል። ብዙ ነገሮች የተካተቱ ናቸው እዛ ውስጥ። እኔ ከዚህ ውስጥ ግራ አጋባኝ ቁልፍ የሚለው ነገር ነው። እኔ ለቁልፍ ጠበቃ ተደርጎ ቁልፍ ላልሆኑት ደግሞ ላይደረግ ነው እንደኔ። በጉባኤ ውስጥ 100 ሰው 500 ሰው 1000 ሰው አላቅም ጉባኤው ተጀምሮ እስኪያልቅ ድረስ ያ ሂደት ጥበቃ ይኖራል ብዬ አምናለሁ። እኔ ይላል ደግሞ እንትኑ ይላል አዋጁም ይላል። ይሄንን እንደዛ ተቀብለን እንለፍ። የደህንነት ጥበቃ ደግሞ መንግስትም ቢጠየቅም ሰጣለ የሚለው ነው ትልቁ ጥያቄ ለኔ። ቁልፍ የሚለው ነው። ቁልፍ እነማን ናቸው? ራሳቸውን የፓርቲ ማን ነው? አሁን በእንትኑስ ቁልፍ የምንለው ማን ነው? ደግሞ ለቁልፍ ተደርጎ ለሌላው ላይ ይደረግ ነው ወይ? ሁሉም እኮ እኩል ነው። ቁልፍ የምንላቸው የጉባኤ ተሳታፊዎች አሉ። በየትም ሀገር በሳውዝ አፍሪካ ድርድር ውስጥ ኔልሰን ማንዴላ ፓርቲና የኤንሲ ፓርቲ ቁልፍ ነበሩ። ውሳኔ እንኳን ሲወሰድ ሁለቱ ከሁለት አንዱ ካልተስማማ ሌላ ሁሉ ቢስማማ አልፍ ሙሳሌ ሱ ቁልፍ ናቸው። በእነሱ ኮንቴክስት ያ ነበረ። በእኛ ቁልፍ ምንለው ምንድነው? ቁልፍ በተለያዩ በአጀንዳ በምናምን በተለያዩ ነገሮች ውስጥ ቁልፍ ምንላቸው እንትኖች ሊኖሩ ይችላሉ ጉባኤው ላይ የሚሳተፉ። ግን ለእነሱ ብቻ ነው ወይ? ለእያንዳንዱ የጉባኤ ተሳታፊ እኮ ነው የደህንነት ጥበቃ የሚያስፈልገውና ለምን ቁልፍ ብለው እንደመረጧቸው ለእኔ በቂ አይደለም። ግን አዋጁን በተለይ እነዚህ እንትን ያሉ ሰዎች አዋጁን በደንብ አድርገው ከተመለከቱ ኮሚሽኑ የሚያቋቁሟቸው ብዙ ነገሮች አሉ። ከመንግስት ጋር የተነጋገረ መንግስትን አድርግ የሚልም ብዙ ነገሮች ይላሉና እዛ ውስጥ የሚካተት ነው ብዬ አምናለሁ። የፖለቲካ እስረኞች ይፈቱ ሌላኛው ጥያቄ ነው። ይሄ ሁልጊዜ ከናሽናል ዲያሎጉ ጋር ሳይገናኝ የምንጠይቀው ጥያቄ ነው። የፖለቲካ እስረኞች ይፈቱ ናሽናል ዲያሎግ ኮሚሽን ውስጥ ከመቋቋሙ በፊት የሚጠየቅ ነው። ከዛ በፊት የሚጠየቅ ነው። አሁን አልታሰሩም እያልን አይደለም። መንግስት የፖለቲካ እስረኛ የለኝም ሊል ይችላል። እንኳን ኮከስ ውስጥ ያሉ ፖለቲከኞች እኛ እንኳ የፖለቲካ እስረኞች እንዳሉ እናምናለን። የፖለቲካ እስረኛ ግን አሁንም የሚፈታው በናሽናል ዲያሎጉ ምክንያት ሳይሆን የታሰሩበት ሪዝን ልክ ስላይደለና የፖለቲካ ተሳትፎውን ስለሚያጠበው የዲሞክራሲ ስርዓቱን ስለሚያበላሸው መፈታት አለባቸው። አሁን ናሽናል ዲያሎጉ ከዚህ በኋላ አያስፈልግም ብሎ እንኳ መንግስት አዋጁን ቢሽረው የፖለቲካ እስረኞች ይፈቱ የሚለውን ጥያቄ መጠየቃችን አይቀርም። እንግዲህ ለተሳትፎ የሚሆኑ ሰዎችን አስሮ ናሽናል ዲያሎግ ማድረግ አይቻልም የሚል ሀሳብ ውስጡ ያለ ይመስለኛል። ስለዚህ ይህንን ለናሽናል ዲያሎግ ኮሚሽኑ ከሚቀርብላቸው አንዱ ጥያቄ እሱ ነው። ብዙ ሰዎች ታስረዋል፣ እንዴት አድርገን እንወያያለን ተብለው ናሽናል ዲያሎግ ኮሚሽኑ ደግሞ መንግስትን በፈለገው መንግስት ሎቢ አድርጎ እስረኞች እንዲፈቱ ሊያደርግ ይችላል። እና የፖለቲካ እስረኞች መፈታታቸው ላይ ምንም ጥያቄ የለም፣ መፈታት አለባቸው። ጦርነት መቆሙ ላይ ምንም ጥያቄ የለም። ለናሽናል ዲያሎጉ ይጠቅማል? የስ ይጠቅማል። ነገር ግን ናሽናል ዲያሎጉ ስላለ አይደለም ይሄ መሆን ያለበት። እና የፖለቲካ እስረኞች እንዲፈቱ መጠየቅ ያለበት መንግስትን ነው፣ ከናሽናል ዲያሎጉ ጋር አስታኮ አይደለም። ናሽናል ዲያሎጉ የሚደረገው ግን የፖለቲካ ፓርቲዎችና መሪዎችን እስር ቤት አጉሮ ይደረግ የሚለው ነገር እነሱም ባይጠይቁ ኮሚሽኑ ይጠይቃል፣ ኮሚሽኑም ባይጠይቅ የኢትዮጵያ ህዝብ ይጠይቃል። ስለዚህ በዛ መልኩ የኮሚሽኑን ምንድነው ኤግዚስተንስ ኤሰንስ ኢንኮስችን የሚያደርግ አይደለም። ይሄም ራሱ
سلة مالت. يا think إن ما هو دزان. هي politics أصلاً يوش تفتو ميل تيجي تروت تيجي كلو. جن هي almost بعد فصل أسرام تات. إذا تيجي كتيجي كلو زاري ميمي تيجي تيجي كلو. National dialogue بتجمعه بسامن تو سويش ب politics أمريكا تاتو لتأسرو كوجيلو. هي تبي أكون. تأسرو كوجيلو. I think إني أسرون نو أثرت دستوي كوكس مي باروتون بارتيوش ممكن مفعل جاو. هنن يبولتيكا سرينيو تشيفاتون أسكاونيا يناشون ريلي برام بليت بتأني على باشون تياكي وش أكربو بنتروست بزي بأغراوي بككروس على ساتفون كمالت maybe أغراوي بككروس تروس تساتفو إثيوبيا أوست يبتوش ببولتيكا أمريكا كتاتشو يماي تأسر بات إثيوبيا بيفتروش على الباينين إنجي يبولتيكا سرينيو تشيفاتو يميلو بتشاون ودزي ود وده ناشنال دالوغوست أنجبان بلو كوكس يمفتر وتدرس يمياسكيد أي مسلين من يمكابزاتشو بزي بهيدة توست إن زينم تياك إيش كفل لجو ريلي إن زين تياك إيش بمولو ك ك مو لو يجي ميكربوت تياك إيش راتشو كفل لجو ديفين مارجي مشيلو كونه كم تا ديفين مارجي ماشي مشيلو راتشو تياك إيش راتشو نعقب بيلا بزوجو بفسو نعقب بيلا وده درو وده كوميشنو ككوميشنو قار أبرو يسرو نللو شو بارتيوش نللو شو بارتيوش ككوميشنو قار أبرو يسرو كوميشنو كماستك أكلنا كوميشنو تككلين يسر سر أسرتو إني أمن فل لجو أنا تاجراي مككرتيبي أصلا ديكايد كذا هيدا توست የሚያስወጡ አይደሉም እነዚህ ጥያቄዎች ባይነኝ ኢንክሉዲንግ የፖለቲካ ሰርቪሶች ይፈቱ የሚለው እንግዲህ ከስር የመፈታት ነገር ከመጣ ጋዜጠኞችም ይፈቱ ፍርድ ቤት ፈቷቸው በፖሊስ በግዴታ ሰሩም ይፈቱ ከአግባብ ውጪ የሚታሰሩም ይቆም ወደዚህ ሁሉ ነው ምን ሄደው እንደ ዝግጅት ክፍልም ደግሞ ከተነሳ ይቀር መጠየቃችን አይቀርም ለማንኛውም ግን እንደ ቀድመው ሁኔታ ሆኖ ከኮሚሽኑ ስራ ጋር መምጣቱ ከዚህ አንፃር ነው ምን ነው እስቲ ወደ ኮሚሽኑ ደግሞ የማጠቃለያ ሁለት ጉዳዮች ነው ይሄ የተለያዩ አጀንዳዎች ያስፈልጉናል የሚል ጥያቄም አላቸው እሱም አላቸው ወለድ ነው እዚህ ጋር ተዘለለ አረ የህዋትን እናያለን ህዋት በየትኛው ጎራ ሊሰለፍ ይችላል የሚለውን ያሰብኩ እሱን በኋላ እናያለን ግን እቺ የተለያዩ አንዱ ካቀረባቸው ፕሪኮንዲሽንስ ወይ ቅድመ ሁኔታ የተለያዩ አጀንዳዎች ያስፈልጉናል እነሱን ለመናገር የኔ አብዛኛዎቹ ሜቢ ሁሉም ፓርቲዎች የዚህ የናሽናል ዳያሎግ ማቋቋሚያ አዋጁን ያነበቡ አይመስልኝም honestly no ከከለብ ነው እንደ ምናገረው በፍጹም ሌላዎቹን እንደው አቅርቦ ለውይይት መቅረብ ይችላል የተለያዩ አጀንዳዎች ያስፈልጉናል የሚለው ጥያቄ ግን ምን ማለት እንደሆነ አይገባኝም ምን ማለት ኦፍ ኮርስ ያስፈልጉናል አው አውጁም ቆ ያስፈልጉም አይልም ኮሚሽኑም የሚለው አጀንዳዎችን ለመቅረጽ ከፖለቲካ ፓርቲዎች ጋር አብሬ ሰራለሁ እኮ ነው የሚለው እነሱ ግን ከሄደቱ እየወጡ ነው ነው ከሄደቱ እየወጡ በሄደቱ ሳንሳተፍም ይያሉ የተለያዩ አጀንዳዎች ያስፈልጉናል ይላል ይሄ ፈጽሞ ምን አይነት ጥያቄ እንደሆነም አይ ቲንክ የኮሚሽን የዚህ የኮከሱ አባላት በትክክል ሊረዱት ይገባል አንድ ጥያቄ አንድ ቅድመ ሁኔታ ሲያቀርቡ ያ ቅድመ ሁኔታ ምንድነው የሚለውን ነገር በደንብ ማየት አለባቸው ዝም ብሎ እኮ ዩ ኖ የሆሄ ያገናኙ ጥያቄ ማስቀመጥ የትክክል ይያላም ነው ይሄ በጣም በፈጽሞ የነሱን የኢትዮጵያን ፖለቲካ ፓርቲዎች ምንነት የሚናገር precondition ነው ለኔ በጣም ፈጽሞ ከነሱ ደረጃ ሊቀርብ የማይገባ ነው ናሽናል ዳዩ አዋጁ ናሽናል ይሄ የመከክር ኮሚሽኑ አጀንዳዎችን ይቀርጻል ይላል አጀንዳዎችን አጀንዳ አይልም አጀንዳዎችን ሶ የተለያዩ አጀንዳዎች ይኖራሉ ማለት ነው አጀንዳዎችን ሲቀርጽ ከፖለቲካ ፓርቲዎች ከሲቪል ማህበራት ከህዝብ ከሴቶች ከወጣቶች ጋር ኮሚሽኑ እዚ ወተላዩ ኮሚሽኖች መጥተው እንደተናገሩ ከተለያየ የማህበረሰብ አባላት ጋር ሆኖ ከዛ ጋር እንደሚቀርጹ ይናገራሉ ከነዚህ የማህበረሰብ አባላት ውስጥ የፖለቲካ ፓርቲዎች ናቸው ራሳቸውን እነዚህ ኮከስ የሚባሉት ግን ራሳቸውን ከሂደት ውስጥ አስወጥተው አንሳተፍም ብለው የተለያዩ አጀንዳዎች ያስፈልጉዋል ይላል this is extremely poor ሆነ ፈጽሞ በነሱ ደረጃ መቀረብ የሌለበት ነው እነዚህ አይነት ፓርቲዎች ኢትዮጵያ ያስፈልጓታል ይባላል ነው አጀንዳ እንግዲህ ዋና ጉዳዩ ይመስለኛል አይደል አጀንዳ መምረጥ አዎ ስላቱ ፍሬም እኮ እንዳስቀመጠው ኮሚ አዋጁ መልሶታል ሰጥቷልሞ ሲጀመር አዋጁ የተለያዩ አጀንዳዎች ግን እኔ አሁን የተለያዩ አጀንዳዎችን ይቀርጻል የሚል ስላለ አዋጁ ኦሬዲ መልሶታል ግን አንድ እውነት ለመናገር ጥያቄውን ግን አይተውታል ወይስ ግን በትክክል የነሱ ነው የሚል ነው እኔ ውስጥ ያለው I'm sure በጣም ኢንተሌክቹዋል ሆኖ የኢትዮጵያ ፖለቲካን የሚያውቁ ቀደም እንደተባለው 50 አመት የቆዩ ትልልቅ ሰዎች አሉበት ስለሆነ ይሄንን እንደው እንዴት አመልጧቸው እንደወጣም አላቅም ህዋት የተሰለፋል የሚለው ጥሩ ጥያቄ ነው ያው እንደምናየው እዚህ 16 ውስጥ አንድ ብቻ ነው ህብረ ብሔራዊ ሌሎቹ የብሔር ተኮር ናቸውና ህዋት እንደተንደረደረ መጥቶ ዛይገባል በያላስብም
ኢቨን ዞ ብሄር ተኮር ቢሆንም ብሄር ተኮር ሆኖ ያልገቡ አሉ አይደል አብን አሁን ኮከስ ውስጥ የለበትም ህዋት እንደ ተንደረደረ ዛማ ይገባበት ምክንያት ከመንግስ ጋር መተማመን ፈጥሯል ስለዚህ በአሁን በሰሞኑን በመናየው ነገር በሙሉ መንግስት የሚሄድበት ነገር ለመቀበል የተዘጋጀ ይመስላል ስለዚህ ናሽናል ዲያሎጉን አሲቲዝ ለመቀበል ዝግጁ ይመስለኛል ከዚህ ቀደም ግን በወጡ ጭምጭምታዎች ላይ እኮ ምክክሩ ላይ ቦታ ያስፈልገኛል ብሎ ነበር አዎ ከዛ አንጻር አዎ እንደሞ አካታችነት ደሞ የኮከሱ ጥያቄም አለ አዎ አይ ህዋት ወደዚህኛው ጎራም ይመጣ ነው ይመስለኝ ወደ ኮከሱ መሄድ አይመስለኝም ምክንያቱም በውይይቱ ውስጥ ነው እንግዲህ ትራንዚሽናል ጀስቲስ አለ በደል ተበድያለሁ የሚለው አለ ጥያቄ አለኝ የሚለው አለ ያን ሁሉ ሊያቀርበው የሚችለው ያን ሁሉ አጀንዳ ሊያቀርበው የሚችለው በዚህ በመንግስት ባቋቋመው የኢትዮጵያ ህዝብ ለነሮም ይችላል በተቋቋመው ኮሚሽን ውስጥ ስራውስ ማለፍን የሚመርጥ ይመስለኛል ያኛውን ከመረጠ ደግሞ እናየዋለን ግን ግምቴ እንደዛ ነው አቶ ኢብራሂም እኔም ከህዋቶችን ባሪ ስንመለከት ቀደም በተበደም ባስቀምጣዋል አይ ቲንክ ከህዋታውን ከመንግስት ጋር የህዋት ትልልቆቹ ባለስልጣኖችና የኢትዮጵያ መንግስት ትልልቆቹ ባለስልጣኖች ባለፉት አንድ ወራት ሁለት ወራት በተለይ ባለፉት ሳምንት የተካሄዱ የሄዱበትን መንገድ ርቀት ስንመለከት ህዋቶች በዚህ ትልቅ የአገሪቱን የኢትዮጵያን የፖለቲካ በሚወስን ጉዳይ ላይ ካለምንም ተጽዕኖ ቁጭ ብለው የሚመለከቱ ሰዎች አይደሉም ናቸው ቢያላምንም አንደኛ ይህ ትልቅ ጉዳይ ላይ ተጽዕኖ ማድረስ የሚቻለው ውስጡ በሆነ ብሎ የሚያምኑ ሰዎች አሉበት ብያምናለሁ ሁለተኛ ቀደም ዶክተር እንዳልከው ይሄ ከመንግስት ጋር የሄዱበት መንገድ ወደዚህ እንዲመጡ የሚጋብዝ አይደለም እና እንዲሆኑ ይቀርባሉ ብያላስም ግን ማወቅ ያለብን ግን የህዋት መምጣት ግን በናሽናል ዳያሎግ ውስጥ ራሱን የቻለ ትልቅ ስራ አለ በደንብ በተለይ የዜግነት ፖለቲካ ኢትዮጵያ ውስጥ መኖር አለብን ብለን የምናምን ሰዎች መመልከትና ካሁኑ ተዘጋጅተን መጠበቅ ያለብን ነገር የዚህ የኤትኒክ ኢትዮጵያ ውስጥ ኤትኒክ ፖለቲካን የፈጠረው ህዋት ነው የኤትኒክ ፖለቲካ አባት ህዋት ነው የእንጀራ አባት የክርስትና አባት ልንነቻለን ህዋት ነው ሶ ይሄን አገራዊ ምክክሩን ስንመለከት ሪሊ በአገራዊ ምክክሩ ውስጥ የተለያዩ ፓርቲዎች የተለያዩ ተናንሽ ልዩት ያላቸው ፓርቲዎች ብዙ ኃይሎችን መመልከት ይችላል ግን እዛ ውስጥ ያለውን ኃይል 1000 ሰው ይሰበሰብ ያን 1000 ሰው ሁለቱም ጎራ ክፍል በትለይ የብሔር ኃይሎችና የዜግነት ኃይሎች ነው በእነዚህ ሁለት ክፍልፋዎች ላይ የህዋት መምጣት ለብሔር ኃይሎች ትልቅ ኃይል ነው እርሶ ጋር ቆያቶ ኤፍሬምና ኮሚሽኑ እንዴት ነው ያስተዳደረ ያለው ይሄን ጉዳይ ከኮከሱ ጋር ያለው ነገር የግንኙነቱንም የመረጃንም ጉዳይ አንስተው ያ እኔ ወንቱን በመናገር ሁለት ነገሮችን ነው ማየትም ፈልገው በዚህ ነገር ላይ ከመጀመር ከድሮ ጀምሮ ስለውም የነበረ ሁለት ነገር አለ በአግራዊ ምክክር ወይ አግራዊ ጉባኤ በሚካሄድባቸው አገሮች ውስጥ ሁሉ ጊዜ ይሄ አበላሽ ነው የሚባለው ስፖይለር አገራዊ ምክክር ሂደቱ እንዲበላሽ የሚጥሩ ኃይሎች አሉ። እነዚህ ኃይሎች አንዳንዶቹ ከውስጥ ናቸው ውስጥ ሆኖ ነው አንዳንዶቹ ከውጭ ሆኖ ነው። እነዚህ ሁለቱ ኃይሎች የሚታወቁ ከሆነ መንግስት እነዚህን ኃይሎች ወደ መሃል ወደዚህ ወደ ምክክሩ የማምጣት ኃላፊነት አለበት። ኢትዮጵያ ውስጥ መንግስት ይሄን ኃላፊነቱን ሲጫወት አላይም። አንድ ጥያቄ ሲጠየቅ የመመለስ ባህሪ የለውም የኢትዮጵያ መንግስት አይመለስም። ለነዚህ ለኮከሱ ለምን ተፈጠረ ብዬ አልጠይቅም። ተፈጥሯል በፈጠርም ካለባቸው ተፈጥሯል ኮከሱንም አንድ ላይ ግለጽልኝ ዶክተር የጠየቀው ተበልሳለሁ እና ይሄ ኮከሱ ከተፈጠረ በኋላ ያቀረባቸው ጥያቄዎች ኢትዮጵያ መንግስት አንድም ቀን እኔ እናንተ ተከታታችሁ ቆራ አላቅም አንድም ቀን ለመመለስ ወይ አድሬስ ለማድረግ ሲሞክር አይታይ ማድረግ አለበት በፍጹም ከናሽናል ዳያሎግ ከሀገራዊ ምክክር ሂደት ውስጥ አጥፊዎችን ሊያበላሹ አይ ማበላሸት ማለት አንደኛ ሂደቱን ነው ጉባኤው ጊዋን ሂደት ነው ሁለተኛ ትግበራውን ነው እነዚህን ካሁኑ መከላከል ጥሩ ነው ሆፕ ነው ተስፋም ነው ጥሩ ነው አሁን መከላከል ይሻላል በኋላ ወጥቶ ቢሰሩትን አናቀም ስለዚህ የዚህ የጥሩን ካምፕ ማስፋት ይሻላል የመጥፎውን ካምፕ ከማስፋት ሌላም እኮ ነገር ሊቀላቀል ይችላል ኮከሱ ውስጥ ስለዚህ የመጀመሪያው ትልቁ ስራ ከኮከሱ ጋር ተገናኝቶ ተረጋግሮ ኮከሱ ባልተግባባቸው ነገሮች ላይ ስምምነት ደርሶ ኮሚሽኑ ከኮሚሽኑ ጋር አብሮ እንዲሰሩ የማድረግን ስራ የመስራት የመጀመሪያው
سرای منگست نو. ابزاری او چطور یاکی او چانچا و نیکش آچو. ابزاری او چطور یاکی او چکو مکرر میاد لباسو کل لمنگست نو. لکومیشن وارلم. یه پلیتیکاس میگه چی فتوی منگست یاکی نو. یه در نت بکا یه لمنگست میکاره نو. یه چه اگر زگنتی آلا چو لمنگست میکاره نو. کومیشن اون دگنا مم کوکو مال لباس. سون لکومیشن وات نگرام. سونه سوت کوکو مال. یه منگست سون لمنگست نو. تورناتی کومی یه منگست نو. کمیشن و کاتاچار لب یون نو یه من اینو ایه ولو منگست کرد لبات کمیشنو بچانی میفته من آن لذت کاجن داشت کرده دم کاریارات نه لذین تی اکیوش منگست ممل کات لبات کمیشنو مکو بیم مال ک کمیشنو گرته کت گرایی تو بین نگا گرم کمیشنو مکو نگا نواده منگست رو میداو سر لذت لب اندون نو یه تلو مسرات پروACTIV اندون نو آن نگر کامونو بفیت مادرگ مایت ممل کات مسرات منگیتی پی آمنگست سون مادرگ آبل مادرگ لبات آهن بالن بتوانی تالک اگر ایم کوکر کو گواهیو یه بلت اتلاک اتیپ دتیپ اتصفای لات نگر یللم نه بزدی نگر لای آکروافی اندائنور کاهونو یه مسراتون مینا منگیس مچاو تالبات of course انتروچوم که کوکسوم که کمیشنوگار علاقه اومن آلن نگارم هی دیپلماسی انتنال دروی تیپ آمنگست کشاورزی اگر تو ایسی بار شاید وشلان نکشوند وای میل نبر و حالا گن لندن لای اتلانتا لای هی رو سعود تواهی تو هایی الان یه بله باعث کمبت گذه اند زایرت نگر اوچن تارگاله یو نو کمیشن انتروچو یه نزیه پارتی اوچوگن هنن الان نگارم علاوه کم کمیشن یه میلو نگرت تاو که کمیشنو کارت نگارو کمیشنو من کاملا منگست اگر و میبی منگست دایرکتی لالای کاله با کمیشنو با کنندی تایم بید درگن نه آتن کام زانیان مرس منگست ما مدرسه لب تبی یاسوان حالت نیای کوکس کوکس نورمالی آن باند هست سابله کج اول میمکر هایل مالت نه ایت هال آمریکا از کوکسی بالال استودم ایراسی نشاله آن سوچ کج ملو زیکا کج ملو یمکر لو باند هست سابله وشیس مانی نبرت کج ملو با مانی نبرت ملو زیکا کوکسی آرگالو کج ملو این نگاه گرالو مالت نه زاغام دمو کوکسی آرگالو کج ملو نبرت نه دموکراتوش زاغام و ریپابلیکانوش زاغام کوکسی آرگالو باند نمبرت اند بن مان میره اند باتی میلنو اهم میتونی پیاسه تکو که با هم کوکسی منیلو بزی بناشنال دالوگله التسما مانی من نه بسولای ممکر آلبنی میل کوکسی نو سو استو میوایی بودن مالت نه ولی نمیتایی دکتر زکاریس، انگاری یا کمیشن حالا فینت من مثال لبته توی فریم، ابزاری آنقدری منگستن و این نگار ماست بگه لبته بلوال. کمیشنو یه دچار رکاتو چندالون نمی‌نالن. مکناتوم کوکسون دکوکس متو یا گنجی نیاکالی لبلون دت قوام می‌می دند. هجای سوناتن دالو نگار سلال نگران من قبلو کمیشنو کمیشنو نسنت ایک وی توش تدرگون دن برند دمیامن گل زول نال. که هدف ورقات بالای مهدای تبک بتموی عطوی فرمان دالو منگستن دیس که مشخص شنوم تبک علبت ویس بابا لبیت نت منفس من رامد علبت من تصب یه سوال وزیلات دک ترو تی یاکینو گری عطوی فرمان دبر را ونیم من دگبانی ای وان نسمه چه دلم کوکس ناشنال دیالوگلای لمو وعیتی تسباس سونا چو بایریولوژیم سلامی لعیو سلزی هبر زاوستی گباو به ناشنال دیالوگوست بادلو سابی اندرین تا سب سلالا چون نا سماچو کوکسونون دیکتر سماچون اندی هونه نگر ماشاشن لالا با چونی میسمه لیلو کپارتی وطو کونی اندزه را گود کولتنگ هم اندرنا هونی هلشو کومیشنو یمکه کر کومیشنو مسارتاوی اکایی رو مهونی هل لبت اندنگا دگافیو چن استابلش مارک ماهل لیالوتن اویرنس مستهد تکامی اوچن نگران دیابر رو مدرک مکنی تو میانشون سر برم بی تک بته کلمی سر آل مدرک یکد نزیح یگونیوش سر و چاسفل گلو کدوم اتوی فرمان دانه سام ملو تی یا کش با ملو لمنگستنم راست کن آفرسی میبالت یا که لی کمیشنر رو چو ویم لی ناشنال دیالوگو کمیشن ای کردم لمنگستی کاربر گن بته زواری سر چون سلامی گودا اندم بگنیم نت ولتیم راست چون به ما برارد، سوستم ایدنتیتی چون انکاران نه چون به مجلس، که زم به حال رقمم یه منگست یا که چن منگستن چه آنام افتاره لب باچو، النزی کوکسوست یار لوسو چی میته یکو آچو آن دانه تی یا که چه تگه بیونو کته گنجو منگست اندی مجلس، من مازه زایدلم به ما قبایت، ولتیم یارم کوکسون میبارون هیرو منگست اندی آن نگرچو مادرک. یانن اینگری اندایرکت اینفلوئنس من لونو، بکه هیکو کلش شمگل نانو، کاتو ثامشم گناله، تشماغلون جمارت هاله، هیرونا کوکسونا نگرولن ماره تاله،
እነዛ ሁሉ ነገሮች በአጠቃላይ አንድ ነገር ለመፈጸም ነው ኢትዮጵያ ውስጥ የሚደረገው የናሽናል ዳያሎግ የሰመረ እንዲሆን በትክክል እንዲፈጸም ለማድረግ እኛም አሁን የምንነጋገረው እኮ ያንን ለመርዳት ነው ኮሚሽን ናሽናል ዳያሎጉም ያንን ለመርዳት ነው ኮከሱም አገሪቷ እንድትገነባ ከመፈለግ የራሱ እይታ ሊሆን ይችላል መንግስት ይሄንን ቶሎ መመለስ ማናገር አለበት ከኮሚሽኑ ጋር ተገናኝተዋል የሚባል አለ አንዳንዶቹ ፎርማሊ በኤንጂኦ በኩል ተገናኝተን ነበር ነው የሚሉት እና እሱም ራሱ ክሊር መሆን አለበት ማብራራት ያለበት ኮሚሽኑ ነው ያስባል ታንክ ዩ እንግዲህ ሁለታችሁንም እጅግ አድርጌ ነው ማመሰግነው ምናልባት አቶ ኤፍሬም የመጨረሻ ማጠቃለያ ካለ ነው እኔ ኦነሱ ለምናገር በተለይ የዚህ ኮከስ የሚባለው ግሩፕ ከዚህ በፊት ታስተውላችሁም እናስተውሳለን ይሄ ፕሮግራም ሲጀመር እንንም ከፕሮግራም ሲጀመር መጀመሪያ ቅድሚያ የሰጠው ለፖለቲካ ፓርቲዎች ነበር ትዝልኛል ከዛ ጊዜ ጀምሮ ነው ኮከሱ ሳይገቡ ኮከሱ ሳይፈጠር በፊትም አሁን ኮከሱ ውስጥ ያሉ ፓርቲዎች ሳይፈጠር በፊትም ለዳያሎግ ለዚህ አይነት ውይይት ፈቃደኛ ነበሩ አሁን ኮከሱ ተፈጥሯልና ኮከሱ ከተፈጠረ ጀምሮም ወደዚህ ወደ ለውይይት ለማቀረብ ብዙ ጥሩናል አንዳንዶች አርሱ ለኔ አንዳንዱ ኮከሱ ውስጥ ያሉ ሰዎች አንዳንዶቹም ጓደኞቼ ናቸው በዛ ጓደኝነት መስመርም ወክሬ እሺ ብሎ የሚብለዋል እና ሪሊ እንደ በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ እንደቆየ ሰው መመክራቸው የኢትዮጵያን ፖለቲካ ከኢትዮጵያ ፖለቲካ ውስጥ አድማ ወይ ሄ ቦይኮት የምንለው ነገር ማጥፋት የምንችልበት ወይ ማጥፋት ያለበት ጊዜ ላይ ነን ያለነው አግራዊ ውይይት ላይ መሳተፍ ተሳትፎ ኢንፍሉዌንስ ማድረግ ይሻላል የተጽኖ ማድረግ ይሻላል ዝም ብሎ ከመጥፋት ደሞ አንድ ለየት ያለ ሐሳብ ያለው ቡድን ሲፈጠር ይሄን ለየት ያለ ሐሳቡን ህዝቡም ኩባይ እንዲገዛለት ማድረግ አለበት አይደል እንዴ ህዝብ የፖለቲካ ፓርቲዎች ካለ ህዝብ መሰረት ምንም ዋጋ የላቸውም ሶ ህዝብ እንዲገዛላቸው ማድረግ አለባቸው ህዝብ እንዲገዛላቸው ደግሞ በተለያዩ ሚዲያዎች ላይ መጣው መናገር ነው ያለባቸው አሁን ሚዲያው ነው የጋበዛቸው እኛ በየቀኑ 4 5 6 ጊዜ ጋብዘናቸው እንብለው በየኤምባሲ ይዞራሉ ምን ሊያርግላቸው ነው በየኤምባሲው በየምዕራቡ ሀገር ኤምባሲ ይሄዱ የኮከስ ሰዎች ኤምባሲዎች የሚጠይቋቸው እኛ የማናውቀው ኤምባሲ ማወቅ ያለበት የኢትዮጵያ ህዝብ እዚህ ላይ ቀርቦ ለኢትዮጵያ ህዝብ ማብራራት የሌለባቸው ለኤምባሲ ሄዶ የሚያብራሩት ምን ነገር ቢኖር ነው ለምን ድሮ ለኤምባሲዎች ጋር የሚሄዱት ለምን ሚዲያ መጥቶ አይናገሩምና ይሄ የኤምባሲ ጉዞ ለሪነውር ነው ናሽናል ዳያሎግ የኛ ስራ ነው አግራይ ምክክር የኢትዮጵያን ስራ ነው ከተመካከርን ከኢትዮጵያን ጋር ነው እናጋገረው የውጭ ሀገር ሰዎች በዚህ በናሽናል ዳያሎግ ሂደት ውስጥ ቦታ ይላቸው ሰው ተጽኖ መፍጠር ከፈለጉ ይምጡና ሚዲያ ላይ ተጽኖ ይፍጠሩ አንዱ ትልቅ በናሽናል ዳያሎግ ውስጥ ትልቅ ተጽኖ ፈጣሪ ከሆኑ ቦታዎች አንዱ ሚዲያ ነው ይሄ ሚዲያ በነጻ እየጋበዛችሁ በሂደቱ ውስጥ ተካፍላችሁ ሚዲያም ላይ መጣችሁ በየጊዜው መናገር የምትችሉትን መንግስቱንም መጨቅጨቅ የኮሚሽኑንም መጨቅጨቅ የምትችሉትን ነገር በየኤምባሲው እየሄዳችሁ በሌላ በኩል ደግሞ ለሚዲያ ላይ በፍጹም አንቀርብም ብላችሁ አድማ መምታት የሚያዋጣ ነገር የለም እኔ እንደውም ወደ ሚዲያ መቅረብና ወደዚህ መጥቶ መሞገት ያለ ይሄ ፕሮግራም ሞጓች እንደሆነ ያውቃሉ የሚሞገት አይዲያ ስለሌላቸው ነው የቀሩት ኑና ተማ አሁንም እድሉ ክፍት ነው በዚህ ባልናቸው 8 ፖይንቶች ላይ መጥተ መነጋገር ይችላሉ ካለዛ ኦነስትሊ እኔ በየኤምባሲው መሄድ ለኔ ለኢትዮጵያ ጥሩ ነው በያላስም ይጨምሩት ካለ አለ እናጠቃል ያው ግዣውን ተቀብለው ሐሳባቸውን እዚህ እንዲያቀርቡ ተጋብዣቸው እንግዲህ የተከበራችሁ የኮከሱ አባላት ሐሳባችሁን በዚህ መልኩ ለገበያ አቀርበናል ይሄንን ያደረግነው ባለን መረጃና ሁኔታው በፈቀደልልክ ነው አግባብ አልተረዳችሁንም ያለማለት ይፈልግነው ይሄን አልነበረም እምትሏችሁ ምንም አይነት ሐሳቦች ከኖራችሁ እንግዲህ ደግሜ ነግራችኋለሁ ይሄ መድረክ አሁንም ለእናንተ ክፍት ሆኖ ይቆያል የተከበራችሁ አድማጭ ተመልካቾቻችን ከአቶ ኤፍሬም አደበውና ከዶክተር ዘካሪያስ አምደብርሃን ጋር የነበረን የዕለቱ ቆይታችን የተከታተላችሁትን ይመስል ነበር ጥሩ ጊዜን ከኛ ጋር እንዳሳለፈ ፋችሁ ተስፋ አደርጋለሁ ለሁለት ሳምንታት ያስደመጥናችሁ ቆይታ በዚህ ቢጠናቀቅም በሌላ ርዕሰ ጉዳይ የምትነጋገርና የምትደማመጥ ኢትዮጵያ ትግባባለች ብለን ስለምናምን ምንም ከረን ከሌላ አንጻር ይዘነላችሁን ቀርባለን ሰላም ሳይፉ ነበርኩ ጤና ይስጥልኝ